ሃሌሉያ። መዝሙረ ዳዊት ቅንፍ 102 ከቁጥር 25 ላይ ያለው የእግዚአብሔር ቃል እንደዚህ ይላል። አቤቱ አንተ ከጥንት ምድርን መሰረትህ፣ ሰማያትም የእጅ ስራ ናቸው። እነርሱ ይጠፋሉ፣ አንተ ግን ትኖራለህ። ሁላቸው እንደ ልብስ ያረጃሉ፣ እንደ መጎናጸፊያም ትለውጣቸዋለህ፣ ይለወጡማል። አንተ ግን ያው አንተ ነህ፣ ዓመቶችም ከቶ አያልቁ። የባሪያዎችህም ልጆች ይኖራሉ፣ ዘራቸውም ለዘላለም ትጸናለች ይላል። እግዚአብሔር ያው እግዚአብሔር ነው። በርቶ ይሰንፋል፣ ኃያል ይወድቃል፣ ጎበዝ ይደክማል። የዚህ ዓለም ጉዳይ ወሰን ይኖራል፣ ድንበር ይኖራል። ዘመን አይለውጡህም፣ ጊዜ አይሽርህም። የዘመንህን ቁጥር ማንም እኮ አያውቅም። አንተ ትልቅ ነህ አትለወጥም። ሃሌሉያ። አንተ ትልቅ ነህ አትለወጥም። አንተ ትልቅ ነህ አትለወጥም። አንተ ትልቅ ነህ አትታወቅም። አንተ ትልቅ ነህ አትታወቅም። ስምህ የጸና ግንብ ነው። ሃሌሉያ። ስምህ የጸና ግንብ ነው። ስምህ የጸና ግንብ ነው። ጻድቅ ከፍ የምለው ሃሌሉያ። ሰነፎች በልባቸው የለኝም ይሏል፣ አላዋቂዎች በልባቸው የለኝም ይሏል። በምጠፋው ነገር ልባቸው ታውሯል። እኔ ግን እላለሁ ዘመን የማይለውጥ አለህ፣ ትኖራለህ። ኢየሱሴ ትኖራለህ፣ አትለወጥም፣ ትኖራለህ። ሳትቀየር ትኖራለህ፣ አትሻሬም፣ ትኖራለህ። ሃሌሉያ። ስምህ የጸና ግንብ ነው። ሃሌሉያ። ስምህ የጸና ግንብ ነው። ስምህ የጸና ግንብ ነው። ጻድቅ ከፍ የምለው ሃሌሉያ። በቃላቶቼ ብዛት በንግግር ዘይቤ ሊገልጽ አልችልም። መረጃዬን ሰብስቤ ጅማሬን ፍጻሜን ማንም አልገለጸም። አንተ እኮ እንደ ቃሌ ነህ ኢየሱሴ፣ እንደ ቃሌ ነህ የኔ ጌታ፣ እንደ ቃሌ ነህ አትለወጥም። እንደ ቃሌ ነህ አትሻርም። እንደ ቃሌ ነህ። ሃሌሉያ። ድንገተኛ ሳይሆን አስበ ወለድከኝ፣ ወረት ያልሆነውን ፍቅርህን ሰጠ። ለሞተው ማንነቴ ሕይወት ኮንክልኝ፣ በጸጋ ልጅ አደረከኝ፣ በጸጋ ልጅ አደረከኝ፣ በጸጋ ልጅ አደረከኝ። ስምህ የጸና ግንብ ነው። የእግዚአብሔር ስም የጸና ግንብ ነው። ጻድቅ ወደ እርሱ ሮጦ ከፍ ይላል።
ወርሱ ተጠጋ፣ እሱን ታመነው፣ እሱ ፈጽሞ አይጥልህም። ሃሌሉያ።